30 ክለቦች በ3 ምድብ ያደረጉት ያለው የዘንድሮ የከፍተኛ ሊግ ውድድር የመጀመሪያ ዙር ጨዋታዎች ተጠናቀው ክለቦች ለሁለተኛ ዙር እየሰጋጁ ይገኛሉ። በምድብ 3 ላይ የሚገኘው የጉለሌ ክፍለ ከተማ እግር ኳስ ክለብ አምና ከታችኛው ሊግ አድጎ በታሪኩ ለመጀመሪያ ጊዜ እየተፈዋከረ ነው። ሁሉም ተጋጣሚዎቹ በመድረኩ ልምድ ያላቸው ቢሆንም ጠንካራ ፉክክር እያደረገ እንደሆነ ነው የክለቡ ዋና አሰልጣኝ አይናነም ግርማ የሚናገሩት። ማባቡና 3-2 እየመራ ነው። 90 ደቂቃ ላይ ነው በበረኛ ስተት የገባብና ሶስታቸው ከባድ ደጋፊ ይዞ ማለት ነው። ሌሎችንም ቡድኖች የሚመራውን ቡድን ነቀምትን አቻ ነው የወጣነው። በርካታ አቻ የወጣንባቸው የእኛ ችግሮች የማጥቃት እንቅስቃሴ ጎል ውስጥ ደርሰን የሚያገባ በሙሉ አሁን የምታያቸው በሙሉ ታዳጊ ልጆች ናቸው። እኛ ከፕሪሚየር ሊግ የወረደ ይሄ እንደዚህ ተንከባሉ የሚመጡ ተጫዋቾችን አይደለም ያዝ ነው። በሙሉ የእኛ ልጆች ወጣቶች ናቸው። የክለቡ አምበሎች ጁኔክስ አወቀና ራምኬል ጀምስ በመጀመሪያ ዙር ያየኑን ክፍተት አሻሽለን የተሻለ ውጤት ለማስመዝገብ እየሰራን ነው ብለዋል። የመጀመሪያችን ዓመት ነው፣ ለመቆየት ነው ያሰብነው። መጀመሪያ ዓመታችን እንደ ቆይታችን ላለመውረድም እንትንም ላለማለት መሀል ላይ ነገሮችን ደረጃ ግን አሁን እንዳየነው ቲሙን ሁሉንም ቲሞች አይተናል። የመውጣት ምድሉ ይኖረናል ቲሙ ከተጠናከረ እንደ አሰልጣኙ ስራ እንደ ቲሙስ ብረት ምናምን የመውጣት ነገር ይኖረናል ብዬ አስባለሁ። ቡድናችን አሪፍ ነበር፣ ምንም አይልም። ለምን ከፊት ጀምሮ ጥሩ ልጆች አሉ፣ ግን ችግራችን ጎል መግባት ነው። መሀል ላይና ተከላካይ ሰው ችግር የለውም። እኛን አለ ሚድፊልድ ጥሩ ልጆች አሉ፣ ግን ሚገባ ብቻ ነው ችግራችን ጎል። ጎል ቢገባ እኛ እንኳን ችግር የለም። እንዲሁም እኔ 2 ጎል ነው ያገባ፣ ተከላካይ ነኝ። 6 ነጥብ እኔ ነው ያመጣው ከዲፌንስ ተነስቼ ከዛ ወደ ጎል። ስለዚህ ችግራችን ፊት ለፊት ነው። አሁን ጥሩ አጥቂ ወይ ጥሩ መስመር ተጫዋች ቢኖር ለእኛ ምንም አይከብድም። የቡድን መሪው አቶ ብርሃኑ ምትኩ በበኩላቸው በታዳጊዎች ላይ ያተኮረ ቡድን በመገንባት ሂደት ላይ ክፍለ ከተማው እያገዘ ነው ሲሉ ገልጸዋል። ጉለሌ ውስጥ ብዙ ተጫዋቾች እንዳሉ ሁሉ የወጡ ናቸው። ከዚህ ክልል የወጡ እንደመሆናቸው መጠን አሁንም ያሉ ተጫዋቾች ከጉለሌ ከሱፐር ሊግ ወጥተው የተሻለ ደረጃ ላይ እንዲሄዱ ነው የምንጠብቀው። ክፍለ ከተማው ደግሞ እጅግ በጣም ላመሰግን የምወደው ክፍለ ከተማው በጣም ጅማ ድረስ እየመጣ የሚያበረታታ ከስራ አስፈጻሚ ጀምሮ ነው ማንም ጋር ያላየነው ነው እያየን ያለ ነው። አቅም በፈቀደም ሳይሆን በተሻለ ደረጃ ላይ ክለቡን ድጋፍ እያደረገ ነው። ክለቡ አሁን 5ኛ ደረጃ ላይ ሲሆን ከዚህ የተሻለ ውጤት ለማስመዝገብ እየሰሩ እንደሆነ ዋና አሰልጣኙ አክለዋል። ዲፌንሲቭ እንትናችን ጥሩ ነው። ማጥቃት ላይ ግን ጎል እስካላገባህ ድረስ ጥሩ ጨዋታ ተጫወክ ተብለህ አትሞገስም። ነጥቡ የተቀራረበ ስለዚህ እዛ ደረጃ ነን አንልም። ከዚህ የበለጠ ለመስራትና ለመዘጋጀት እንደ 2014 እየተዘጋጀን ያለነው ሰከንድ ራውንድም በዚህ ደረጃ ነው። በሁሉም መልኩ ድጋፍ ከማድረግ በተጨማሪ ክትትል እንደሚያደርጉ የገለጹት የክፍለ ከተማው የወጣቶችና ስፖርት ቢሮ ኃላፊ አቶ ወንደሰን ንጋቱ ናቸው። ውጤት ሊመጣ ይችላል የሚል እምነት ስላለው ድጋፍ ያደርጋል። ድጋፍ የሚያደርግበት መንገድ አንደኛ በጀት ነው። የሚያስፈልገው በጀት ምንድን ነው የሚለውን ድጋፍ ያደርጋል። በጀት ደግፎ ደግሞ ዝም ብለው እጁን አጣጥፎ አይቀመጥም። አስተዳደሩ ምን ደረሰ እያለ በስፖርት ምክር ቤት እንዲሁም በስፖርት የስራ አስፈጻሚ የተለያዩ አደረጃጀቶች ይከታተላል ማለት ነው ውጤቱን። የኢትዮጵያ ከፍተኛ ሊግ የሁለተኛ ዙር ውድድር የካቲት 12 የሚጀምር ሲሆን የምድብ 3 ጨዋታዎች ደግሞ በሐዋሳ ይከናወናሉ።